በጣም እንወደው በጊታር ሚዘምር ዘማሪ አለ አይደል? ወርቅና አናሩ በጣም ይወደሰ ስማ ማን ያንተ ወርቅና ለሰራን የመጣው እየሰራ ነበር አሁን እየሰራ አይደለም አደጋ ደርሶብህ ነበር ይወለ ተሞት ነበር አንተ እጅ ምን ሆኖ ነው ማሽን ተቆርጦ ነው አታ የለ እዚህ ስንዚህ ሆነ እንደዚህ ቆ መስከረም አንድ ዶክተር ላንተ ይነሳልሃል በለው ይሄን ዶክተር የማየው እዚ ወደ ታች አካባቢ ያለው ሆስፒታል ምን ነበር ቤጂንግ ሆስፒታል ነው ማየው በለው ቤጂንግ ቤጂንግ ይጅራው ዶክተር ናያለ ትሬት ናበረ ሴቶሪ ምን አለ እዛ እንትን አከሙኝ ነበር እዛ ነው ታከመው ወንድም ይወርቀነ እግዚአብሔር አለመልመዋል አሜን ኮምስቲ አንዴ እንደ እስቲ አልሞትም በል በህይወት እኖራለሁ ቆይ ብዙ ለመተንበይ አላስብም ዛሬ ለመጸለይ ነው ማስበው ለሁሉ ሰው ግን መንፈስ ቅዱስ ካለ ልቀጥል አትሞትም በህይወት እኖራለሁ ሰምተኛል ማክስትር ሪንታ ኮቬናስ እን ሰው ነው ካስመለጥኩኝ ዛሬ ተሳክቶልኛል ይወለ ጣላት በጣም ታርጌት አርጎ በመንፈሴ ማክሰኞ ቀን መለከታለሁ የጣላት ፕሮግራም ባንተ ላይ ለመግደል የወጣ ለመግደል ይወለ አንተን ለመግደል የወጣ የጣላት እጅ ማክሰኞ በሚባል ቀን ተዘርግቶ አየውና በመንፈሴ እግዚአብሔር ከለከልኩት አለ አሜን ሰማኛለ? እግዚአብሔር መንፈስ ከሞት አስመልጨዋለሁ አለኝ። አሜን። እስቲ አሜን በል። አሜን። ክፍለ ሀገር ነበርክ? አይ እዚህ ጋር ነው። በፊት ከመምጣት በፊት የት ሀገር ነበርክ? ወሊሶ ነበርክ? ለሰራ ነው የመጣው? እየሰራ ነበር? አሁን እየሰራ አይደለም? አደጋ ደርሶብህ ነበር? ይወለ ትሞት ነበር አንተ? ትሞት ነበር አንተ? አሁን አይደለም። እጅ ምን ሆኖ ነው? ማሽን ተቆርጦ ነው። ጣቴ የለም? አዎ። እስቲ አውጣው ጋንት። ሉክ አራቱንም ጣቶችን ነው ቆረጣ። አሁን ከዚህ እንትና ስራ እየሰራ አይደለም? አዎ። ከማን ጋር ነው ምኖረው? ብቻ ነው ምኖረው? ራስ መታስተዳደርበት ምንም ነገር የለም። ቆይቷል እንደዚህ ቆም ግዜውንክ ስንግዜ ሆነ እንደዚህ ቆም መስከረም ነው መስከረም ላይ አዎ ስለዚህ አሁን እነኚህ ወራቶች ሙሉ ስራ የለም ስራ የለም አዎ ትንሽ ፋብሪካው እንትን እንደያለ የሆነ ነገር እንትን ያደርጋል የተወሰነ ግን እግዚአብሔር አምላክ እንደዚህ ያለ ያስመለጠ ጌታ ሊባርከ ነው አሜን አራ አሜን ብሎ ባርከው በጣም እንወደው በጊታር ሚዘምር ዘማሪ አለ አይደል? ተለቀ ያለ ሰው አይሳካ ተስፋ ይከብሳል እ? ወርቅና አላሩ በጣም ይወደሰ ስማ ማን ያንተ? ወርቅና አንድ ሰው ላይ የእግዚአብሔር ፕሮግራም አርፎበታል አሜን ዛሬ ማታ በጌታ በኢየሱስም በእናንተ ላይ ከመጣው ካለው ከተነገረው የእግዚአብሔር ፕሮግራም የተነሳ ጠላቶቻችሁ ያፍራሉ። ወንድሜ ወርቅና ጌታ መስክሬ ነው ማለት ከዚህ በኋላ ተለመልማል። አሜን። እስቲ እለመልማለሁ በል። እለመልማለሁ። አማርኛ የተግባባ ነው አይደል? መለምለም ታቃለህ? ብዙ አይደለም ግን መለምለም እንዴ ላስረዳው? ኦሮምኛ ነው ይችላል? ምንድነው በኦሮምኛ መለምለም? አ? ለሊሱ ለ እ ለሊሱ ሌላ ነገር እንዳላወራ ለሊሱ ገባ ለሊሱ በቃ ያድናል ኢየሱስ ስማኝባ ጣላት እቺ ነው ወሰደው እግዚአብሔር ከፍተኛ ካሳ ይሰጣል አሜን እሺ
አሁን አንተ እዚችኛው ስለሌለ ጣላት እየመጣ ስራት ሰራም ይላል ከዚህ በኋላ ተስፋ የለህም ይላል እኔ ደግሞ ወንድም ይወርቀነ ሲለመ እግዚአብሔር አለመልመዋል አሜን ይችላል come on ይችላል ወይ ይችላል እርግጠኞች ናችሁ አዎ ወንድማችን ይለመልማል አዎ ከዚህ ማታ ጀምሮ ይለመልማል አሜን ስማ ሰዎች የከለከሉክ ገንዘብ ነው እግዚአብሔር የሚሰጥ በረከትን አንተ ብቻ አይደለም ቤተሰብ በሙሉ አንተን የሚያቀ በሙሉ በልታችሁ በልታችሁ ማጨርሱትን ሀብት እግዚአብሔር ይሰጣል አሜን እስቲ አሜን በሉ አሜን እስቲ አሜን አሜን ይወል መስከረም ላይ ነው እንደዚህ ሆንከው ከዛ ጊዜ ጀምሮ ገንዘብ የለህም የሆነ የሆነ ነገር ሚገርም ገንዘብ ብቻ አይደለም አንተ ሰው ራሱ የለህም የሚከራከርልህ ብቻህን ያለው ብቻህን ስትሄድ ያባረሩሃል እንደውም ይወል ይሄ መስሪያ ቤት እኔ እንደዚህ ሆንከበት መስሪያ ቤት ምን አይነት መስሪያ ቤት እንደሆነ እኔ አላቅም እንደዚህ ማሽን የቆረጠ መስሪያ ቤት መስሪያ ቤቱ ግን ከዚህ ከእጅክ በላይ ከእጅክ በላይ አንተ ላይ ግፍ ሰርቶብሃል አንተ ላይ ግፍ ተሰርቶብሃል ከሙን አንድ ሰው ያስተርጉም ና የኔ ወንድምዬ ጌታ ይባረክ ይል ስማ ነገርልኝ ከእጅህ በላይ በለው አርከኬ ጫላ መስሪያ ቤቱ ግፍ ሰርቶብሃል አበነት ከሶጅታ ቱርቴ ደበስረት ጅቴራ አልከፍልም ብሎሃል በለው ሲን ከፈሉ ዮኪን ሲን ከን ስራ አላሰራም ብለውሃል ፖዚሽን ወጀቺ ሱጀሬ ስር ተከከለው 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 ለዚህ ነገር ካሳ ካሳ ጠይቀሃል ካሳ ታቃለ ጠይቀ ነበር እንብያሉ እንብያሉ አይሁን ከስ ላይ ነው ከስ ላይ ነው በቃ እንዳኛ ዛሬ እንዳኝ ዛሬ ነይ ታባ ፍርድ ይሰጥ እዚህ ቤት የደሃደገ አባት አለ እዚህ ቤት የመበለድ ዳኛ አለ እዚህ ቤት ለተጠቃ ፈራጅ አለ ጧት የነበሩ ምስክርነቶችን ሰምታችኋል አይደል እ 3 4 ምስክርነቶች እንዴት እግዚአብሔር ሲሰራ እንደነበረ سنደነቅ ነበር አማለዳ በጌታ በኢየሱስም ለዚህ ወንድም ከዚህ ቀን ጀምሮ ይፈረድለታል አሜን ይፈረድለታል አሜን ንገርልኝ አንድ ዶክተር ላንተ ይነሳልሃል በለው ዶክተር ሪቶኮ ሲፊንካ አሜን ስላንተ ጉዳይ ይከራከርልሃል በለው ዋይኬፍ ሲፊ ሲፍና አባታ ዮኪን ሲፍ ዱበት አሜን ይሄን ዶክተር የማየው እዚ ወደታች አካባቢ ያለው ሆስፒታል ምን ነበር ቤጂንግ ሆስፒታል ነው ማየው በለው በጂንግ በጂንግ ይጅራውዝ ዶክተር ኢንሶ ናያለ ትሬችት ናበረ ሰትሪ ምን አለ እዛ እንትና አክሙኝ ነበር እዛ ነው ታከመው አዎ ይወላ የጌታ መንፈስ እንደዚህ አለኝ ስለዚህ ሰው አንድ ዶክተር ይነሳል አሜን እግዚአብሔር ምስክሬ ነው የቂሮስን መንፈስ አህዛብ የነበረውን ሰው ማስነሳት የቻለ ጌታ ይሄን ሰው ቀሰቀሰዋለሁ አለኝ ስለዚህ ሰው ይከራከራል አለኝ አምላኬ እግዚአብሔር በቅርብ ጊዜ ይሄን ሰው እከሰዋለሁ አለኝ ጨለማ ከዚህ ቤት ላይ የፈረሰ ይሁን የሞት አዋጅ በኢየሱስ ፈረሰ የተዘረጋ የዲያብሎስ እጅ ከዚህ ቀን ጀምሮ ተከለከለ ይሄ ሰው ይፈረድለታል በአብ በወልድ በመንፈስ ቅዱስም አጽድቀናል አሜን ምስክርነት ይዘ ተመጣለ በለው ምስክርነት ይልፍቴ እንፈና አባታ እሺ እግዚአብሔር ካንታ ጋር አለ በለልኝ ዋቀየስ ይወጅን እንጅራ አሜን እሱ ይወድሃል በለው ዋቀየስ ይጃል በጣም ነው የሚባርከ በለው ባይስ ይብሳ ያለመልም አለ በለልኝ እንደቀድሙ እንሲላለሲሳ አቃ እንሲላለሲሳ